ዛሬ እዚህ ብራስልስ የመጣ ነው የአውሮፓ ፓርላማ አባል የሆኑት ወይዘሮ አና ጎሜዝ አንዳርጋቸውን ከእስር ለማስፈታት ያደረጓቸውን ብዙ ጥረቶች፣ ሌላው የአውሮፓ ህብረት ዝም ብሎ አይኑን ጨፍኖ በኢትዮጵያ ውስጥ ይደረግ የነበረውን መከራ ሲያይ የለም ይሄ ተቀባይነት የለውም ብለው ብቻቸውና ከጥቂት የፓርላማ አባላት ጋር ሆነው ሲከራከሩ የነበሩ ሴትዮ መሆናቸው፣ አንዳርጋቸውም ከእስር ቤት ወጥቶ እኔና እሱም ለመጀመሪያ ጊዜ ስለሆነ የተገናኘ ነው እሳቸውንም ቴንኪዩ ለማለት ነበረ። ፕራይመሪሊ በዋናነት እንትን ያል ነው እንደምንመጣ ሲያውቁ እሳቸው ደግሞ ትንሽ ስብሰባ አዘጋጅተው በዛ ላይ ተሳተፍን። ጥረ መንገዳችን ስብሰባውን ይንገሩኝ። ኢትዮጵያ ውስጥ አዲስ የተያዘውን የለውጥ ሂደት እንደ መገምገምም ምናልባት እናንተ እንደምትሳተፉበትም አይነት ነገር ነው የሰማ ነው ከሩቅ ሆኜ። ምን ተነጋገራችሁ? እንግዲህ ውይይቱ አሁን እንዳልከው በአጠቃላይ ኢትዮጵያ ውስጥ እየተካሄደ ያለውን ለውጥ በሚመለከት በጣም አበረታች የሆነ ለውጥ እየተደረገ እንደሆነ በእነ አብይ የሚመራው የለውጥ ኃይል እውነተኛና ዘላቂ የሆነ ለውጥ እንዲመጣ የሚፈልግ እንደሚመስል፣ በሌላ በኩል ደግሞ ይህንን የለውጥ እንቅስቃሴ ለማደናቀፍ የሚደረጉ ሙከራዎችን ቅዳሜ ዕለት በሰልፉ ላይ የተደረገውን ዛሬም እዚህ ግልገል ጊቤ ላይ የተደረገውን እና በቤኒሻንጉልም እንደዚሁ የተደረገውን ይሄንን የለውጥ ኃይል ለማደናቀፍ ከዚህ በፊት በነበረው ስርዓት ሲዘርፉ የነበሩ ሰዎች ይሄ ጥቅማቸው እንዳይቀርባቸው ብለው ማህበረሰቡን ግጭት ለመክተት እና እንትን የሚያደርጉትን ሙከራ በሰፊው ተነጋግረን እንዲህ አይነት ሙከራን ማክሸፍ የሁላችንም ኃላፊነት እንደሆነ፣ እንዲህ አይነት የቅልበሳ ስራዎች እንዳይኖሩ እኛ ያለ የሌለ አቅማችንን ተጠቅመን እንደምንሰራ ነው ግልጽ ያደረግንላቸው። ከሰሞኑም ያደረግነውን ተኩስ ማቆም በራሳችን ተነሳሽነት የወሰድነው ይሄንን የለውጥ ሂደት ለማገዝ እንደሆነ ነው በዝርዝር የነገርናቸው እና የአውሮፓ ህብረትም ሆነ ሌሎች የዓለም አቀፍ ማህበረሰብ ሰዎች እንደ በፊቱ ዝም ብሎ አምባገነንን ለመደገፍ ሳይሆን እውነተኛ ለውጥ የመጣ ከሆነ ይህን ለመደገፍና ቅልበሳ ኃይሎችን ለመከላከል በሚደረገው ጥረት ቢተባበሩ ጥሩ እንደሆነ ነው የነገርናቸው። የእናንተን እስቲ የአርበኞች ግንቦት ሰባትን አቋም ይንገሩኝ። ይሄ ከቅዳሜው አዲስ አበባ ላይ ከተሞከረው የግድያ ሙከራ በፊት ደቡብ ኢትዮጵያ ውስጥ በተለያዩ ከተሞች እንዲሁ ጎሳን የተላበሰ ግጭት ተፈጥሮ ነበረ። ዛሬ ደግሞ እንደሰማ ነው ቤኒሻንጉል ውስጥ እንደዚሁ የሰው ህይወት ያጠፋ ግጭት ነበረ። እንዲህ በየአካባቢው ብልጭ ብልጭ የሚሉ ግጭቶችና የሰው ህይወት የሚያጠፉ አይነት እርምጃዎች አያስፈራም? ገና ለጋ የሆነውን ለውጥ ይቀለብሰዋል የሚል ስጋት የላችሁም? ነጋሽ፣ ባለፈው ጊዜ እኛ ይሄ አዲሱን አቅጣጫችንን ለመቀየስ ባወጣ ነው ዶክመንት ላይ እና ዋሽንግተን ዲሲ ባቀረብኩት ንግግር ላይ በግልጽ እንዳስቀመጥ ነው ይሄ በቢሊዮን የሚቆጠር ዶላር ሲዘርፉ የነበሩ ሰዎች አንድ ቀን ይሄ ነገር ቆመ ብትላቸው ዝም ብለው እንደማይቀመጡ አለማወቅ የዋህነት። ይሄ እንደሚደረግ እናውቃለን። ይሄ የቅልበሳ ኃይል ይሄን ለማድረግ ደግሞ የሚጠቀመው ይሄ በህብረተሰቡ ውስጥ ሆን ብሎ ለ27 ዓመት ሆን ብሎ ሲፈጥር የነበረውን ልዩነት በማራገብ እንደሆነ፣ ለዚህ ደግሞ የሚጠቀምባቸው በየክልሉ ያሉ ኃይሎች እንዳሉ እናውቃለን። ይሄንን ቀድመንም ተናግረናል። ይሄን አደጋ መጠበቅ እንደሚገባ፣ ይሄን አደጋ እንደሌለ አድርጎ ማየት እንደሌለብን፣ በሌላ በኩል ደግሞ እንዲህ አይነት ትንኮሳ ህብረተሰቡ በእልህና በቁጭት ሄዶ ወደ ሌላ ወደ ሰፋ ግጭት እንዳይከተው ጥንቃቄ ማድረግ እንዳለበት በደንብ ነው የሚታየን። እኔ እውነቱን ልንገር፣ ያ ቦምብ መፈንዳቱን ስሰማ እያየሁ ቴሌቪዥን እያየሁ ስሰማ የታየኝ ሰው በዛ እልህና ንዴት ተነስቶ እርምጃዎች እንዳይወስድ ነበር እና ለኢትዮጵያ ህዝብ ያለህ አክብሮት እኔ በሚያዝያ 30/97 ያየነውን ነው አሁንም ያየነው። ሰላም የሚፈልግ ነፃነቱን የሚወድ እንዲህ አይነት የእርስ በርስ ግጭት ውስጥ መግባት የማይፈልግ ህብረተሰብ ስለሆነ ነው ያ ሁኔታ በዛ መልክ ያለቀው። የዚህ የቅዳሜው እንዲህ አይነት ትንኮሳዎች እንደሚኖሩ ማህበረሰቡ አውቆ በዛ እልህ ውስጥ ተጋብቶ ይሄ የተጀመረውን ለውጥ እንዳያደናቅፍ መጠንቀቅ አለበት። ግን በለውጥ ሁኔታ ላይ እንዲህ አይነት ነገሮች እንደሚመጡ አውቀን ምንም በዚህ ሸብረክ ሳንል ይሄንን ለውጥ ከዳር ማድረስ ነው የሚገባን። ድርጅታችንም የሚያምነው ይሄንን። እንዲህ አይነት ሙከራዎችን ለማክሸፍ ወይም የተጀመሩትን ለውጦች እንዳይቀለበሱ ለማድረግ ስልት፣ ስትራቴጂ ቀይሳችኋል? አሁን ለውጡ በጣም ፈጣን ነው፣ ጊዜም አልነበረም። ግን ቢሆንም ቀደም ሲል ሊፈጠር ይችላል ብለን አስበናል ስላሉ እርስዎ ለዚህ ተዘጋጅታችኋል ወይ?
አዎ፣ አንዱም የተኩስ ማቆሙን ስናደርግ በግልጽ እንደተናገር ነው። ይሄ ማለት ሁሉን ነገር አቁመናል ማለት ሳይሆን በጥንቃቄ ይሄ የቅልበሳ ሂደት ሊኖር እንደሚችል አውቀን በጥንቃቄ እንትን ማድረግ እንዳለብን ተናግረናል። ታጋዮቻችንንም የነገርነው ይሄንን ነው። ምንም አይነት የማጥቃት ነገር ውስጥ እንዳይገቡ ግን በጥንቃቄ እንዲህ አይነት ቅልበሳ ሊኖር እንደሚችል ካለ ደግሞ ያንን ለመከላከል ተዘጋጅተ መጠበቅ እንዳለብን ነው በግልጽ ያስቀመጥነው። ይሄንን እናደርጋለን። ከሀገር ውስጥ መረጃዎች ይደርሱናል። እነኚህ መረጃዎች ሲኖሩ ለሚመለከታቸውም ኃይሎች እናሳልፋለን። ይሄን ለውጥ ከሚደግፉ ኃይሎች ጋር በጋራ ሆነን የምናደርገው ነገሩ ሰፋ ያለ ሀገራዊ ግንዛቤ በእነኚህ ጉዳዮች ላይ ፈጥሮ የተለያዩ የፖለቲካ ኃይሎች የተሳተፉበት የውይይት መድረክ ተዘጋጅቶ በዛ ላይ አንድ የሆነ እንደው ሁሉንም የሚያስማማ ነገር ላይ መድረስ ከተቻለ ለውጡን ለማክሸፍ የሚሞክሩት ኃይሎች ብዙ አይደሉም። ህብረተሰቡን ያቀፈ የለውጥ ሂደት ደግሞ በምንም አይነት አይሳካም። ይሄንን የሚያረጉ ሰዎች አሁንም መጠንቀቅ ያለባቸው እነሱን ያጠፋቸው እንደሆነ ነው እንጂ እንዲህ አይነት ሂደት ይሄንን ለውጥ አይቀለብሰውም። በቅርቡ ኢትዮጵያ ይገባሉ እንዴ? አገሬ አይደለም አይ ቀን ወስነዋለሁ ማለት እንደርስበታለን። ምንም የሚያስቸኩል ነገር የለም፣ እንደርስበታለን። ግን ይሄንን ለውጥ ለማገዝ ማድረግ ያለብንን ነገር እናደርጋለን። በጣም አመሰግናለሁ ዶክተር ብርሃኑ ነጋ የአርበኞች ግንቦት ሰባት ሊቀመንበር ለሰጡኝ አስተያየት በጣም አመሰግናለሁ ነጋሽ።